ሃሎ ጤና ይስጥልኝ። ቴክስት ደርሶ ነበር ሳይፎኒን ከታዲያስ አዲስ። ሰላም እንደምን ነሽ? ሃሎ እንዴት ነሽ? አለ ይመስገን አምላክ። ዝርዝር ያለ የተዳር ጥያቄ ነው። ምናልባት ያንቺ መሆኑን ማረጋገጥ ፈልጌ ነው መጀመሪያ። አዎ ይሄን ነው። ጾታዬ ሴት ነው። እድሜ 29 የትምህርት ደረጃ ቢኤስ ዲግሪ ቁመት 1.70 መልክ ምንም አልልም። አዎ ምንም አልልም። ደሞዝ ከ8000 ብር በላይ ነው የማገኘው። ያው ማንስ ነው የምፈልገው ወንድ ይላል። እድሜ ከ32 እስከ 36 ያው ቁመት አንቺ 1.70 ስለሆንሽ እሱ 1.75 ይሁን ተብሏል። እንግዲህ አለ። ኦ የትምህርት ደረጃው ኤምኤስሲ። ኦ ደሞዝ ራሱ እንደ ቁመትሽ ከኔ በላይ ይላል። ኦ መልክ ምንም የማይል ነው። አንቺ የምትፈልጊው ወንድ ግን ቆንጆ ይላል። ኦ ለምንድን ነው ቆንጆ ማን ይጠላል? ኦ ጸባይ ጥሩ። አንድ ሰው ስለ ጸባዩ ሊናገር ይችላል? እንዴ ማለት ፈልብ ይመስለኝ ጥሩ ያልኩት። ካሁን በፊት አፍቅረሽ ታውቂያለሽ? አዎ። የመለያየቱ ነገር ምክንያቱም ልክ እንዳንቺ በዝርዝር አገኘውና ያልጻፈልኝ ነገር ምንድነው? የትምህርት ደረጃው አልተጻፈም። ከዛ ውጪ ደሞዝ ካንቺ በላይ እንደሆነ ይገልጻል። ቁመት ካንቺ በላይ እንደሆነ ግልጽ ነው። እድሜው እንዳልሽው ከ32 እስከ 36 ይላል እሱ። ኦኬ። ስለመልኩ ምንም አላለም። እሺ። እሱ ጋር እንደውልና የሚለውን ነገር ብንሰማ ቀር ይልሻል? ጠብቂኝ ቆይ። ሄሎ ጤና ይስጥልኝ። ጤና ይስጥልኝ። ትዳር ፈላጊ ነኝ ብለው ጽፈው ነበረ። ተመሳሳይ ስሜት እና ፍላጎት ያላችሁን ሰው አገናኝተናል ብለን እናስባለን። እንደምን አመሹ? መጀመሪያ እንደምን አመሸሹ? እርሶ ባላኩልኝ ጽሁፍ ላይ እንግዲህ የትምህርት ደረጃውና መልኮም ብቻ ነው ያልገለጹልኝና እንግዲህ ሁለቱን ይገልጹልኛል። ሌላው ግን የሁለታችሁም ተመሳሳይ ይመስለኛል። መጀመሪያ እስኪ ተዋወቁ። ሄሎ ሄሎ። ያው ለተረሰ አዲስ አጣማጅን ፍለጋ ጽፌ ነበረ። እስቲ አንቺ ምን አይነት ትምህርት ደረጃና ስራ ነው የምትፈልጊው ማለት ነው? ከአንቺ ለምስናት ፌለስ ነበር ለሱና ኤምሲሲ ኦር ከዲሲሲ በላይ ቢሆን ደስ ይለኛል። ጥሩ ስራ ያለው እስኪ የእሷን ነገር ልንገረው። ትዳር ፈላጊ ጾታ ሴት ነች። የተጻፈውን እያነበብኩት ነው። የትምህርት ደረጃ ቢኤስሲ ዲግሪ፣ ቁመት 1.70፣ መልክ ምንም አልልም። ምንም አልልም ግን እንዴት ይገለጻል? እህታችን ራሴን እንትን መካብ እንዳይሆን ብዬ። ሰዎች ስለ አንቺ መልክ ምን ይላሉ? ምንም አትይም። ግን የምትፈልገው ወንድ ቆንጆ ነው። ስለ እርስዎ ደግሞ ይንገሩኛ። ሲጀመር በእኛ ሀገር ወንድ ልጅ ወንዳ ወንድ ሲባል ነው የማውቀው። ቆንጆ ደግሞ ለሴት ነው። ቢሆን ይሄ ለእሷ ቢሆን አይሻልም? እሷ ቆንጆ ከሆነች ያስኬዳል። ታችን እሱ ልክ ነው። ግን ያው እንደ ሰው ምርጫ ይለያያል። ሲጀመር ቆንጆ ማለት ስቲል አንቺ ምን ማለት ነው? ውስጣዊ ውበት አለ፣ ውጫዊ ውበት አለ፣ ስልካ ካለ ደፍታጣው ነው ደግሞ በጣም ትልቅ ፖቴንሻል ያለው ሰው አለ። ስቲ እንደው ከአንቺ ልስ ነው ስቲ ቆንጆ ስቲ ያው ስታየው ደስ የሚል አይነት መሆን አለበት አይደል? የሆነ ደስ ማለት እንዴት ነው? እስኪ የኔ ልምድ ልንገራችሁ። እሺ። ፈልግ ያገባሁት ቆንጆ ነው። ባለቤቴ ቆንጆ ነች። አይተሻታል? ያው በጣም። ይህን ያደረኩት ለእኔ ብዬ አይደለም፣ ለምወልደው ልጅ ነው። ዘር ለማትረፍ ነው። ያንቺም ሀሳብ እንደ እኔ ነው። ከእኔ ይለያል? አይ ከንተን ኮንሰለለሁ ከንተሻላለሁ እንዲህ ልክ ልኬን ንገሪኝ እንጂ። ስለዚህ አሁን መልክ ላይ አልተስማማችሁ መሰለኝ። ወንዳ ወንድ ነኝ፣ ቁንጅና እኮ ለሴት ነው የሚል ሰው ነው ያጋጠመሽ። እንዴት አገኘሽው መልሱን? አይ ያው ወንዳ ወንድ እኮ ቆንጆ ማለት ነው ለእኔ። ስታየው ደስ የሚል መሆን አለበት፣ በሱ ይስተካከልልኝ። ከአሁን በፊት የነበረው ፍቅረኛሽ ይህ እነዚህን ሁሉ መመዘኛዎች ያሟላ ነበር? ይዘፈክ እሺ፣ የጣላችሁበት ምክንያት ምንድን ነው? ዝግጁ አልነበርን ትዳር ውስጥ ለመግባት። አንቺ ደግሞ አሁን ደሞዙ አለ ከ8000 በላይ ነው። የትምህርቱም ነገር በደንብ ተወጥተሸዋል። ስለዚህ ሰብሰብ ማለት ማግባት ነው የምትፈልጊው? ያው ለዚህ ዝግጁ ነው ወይ?
አዎ እኔ በጣም ዝግጁ ነኝ ለእናንተም የጻፍኩት ያው ትዳር ፍለጋ ነው ግን ትንሽ ቅር ያለ ነገር ቢኖር ሲጀመር የአዳም ፍጡር ሁሉ አምላክ የሰራው ቆንጆ ነው ብዬ አምናለሁ። ሁለተኛ አንተም ስትናገር ቆንጆ ያገባሁት ጥሩ ዘር ለመተካት ነው ብለሃል እና ማለትም አፍሪካዊ የራሱ ከለር አለው የሌላ ሀገር ሌላ ቀይ ደግሞ የሚወዳለ ጥቁር የሚወዳለ እና ቆንጆ የሚለው በውስጣዊ ውበት መቼ ነው እዚህ ሀገር ተፈርጆ የሚታየው? የ8000 ብር ምናምን እንደሚያለች ሆን ያው የጠራችውን የትምህርት ደረጃ እንዲሁ ጨራሹን አላውቅም። ነጋዴ ነኝ፣ ብዙ ዘመኔን ያሳልፍኩት በንግድ አለም ውስጥ ነው እና ድንገት እሷ የምጠራውን እንደው ጉራ ይሆንብኝና በቀን ላገኘው ይችላል ወር ሳይሆን እሱ አያሰጋኝም ማለት ነው። እና ግን ትንሽ ቅር ያለኝ የመልኩ ጉዳይ አብስታ እኔ ማለትም እንዲህ ብታየኝ እንግዲህ አላውቅም ምን እንደምትል በል ብቻ ጥሩ ሰው ነኝ ብያምናለሁ። ውበት ላይ እስኪ ትንሽ ማዘንበሉ ቅር ብሎኝ ነው። እህታችን የትምህርት ደረጃው መማሩ የግድ ነው ነጋዴ ነኝ አንቺ የምትይውን 8000 ብር እኔ በቀል ሰራው እችላለሁ እያሉ ነው። ይሄን መልስ እንዴት አገኘሽው? የትምህርት ደረጃውን ስፔሲፊካሊ እንደዛ ያስቀመጥኩት ብዙ ጊዜ አልተግባባም ነገር ከአንተ በታች ሲሆን ያጋጠመኝ ነገር ስለሆነ እና ለዛ ነው ወይ እኩል ወይ ከፍ ቢል ይሻላል በሀሳብ አልተግባባም ለዛ ነው። ግን መግባባት ከመማር አንጻር ብቻ ሊታይ ይችላል። አንዳንድ ሰዎች ሳይማሩ እኮ እንደተማረ ሰው የሚግባቡ አሉ። ሙክረሽ አልተሳካም የግድ ከአንቺ መብለጥ አለበት በትምህርት? ያው የኔ መስፈርቶች እነዛ ናቸው። እንግዲህ እኚህን ነጋዴ አድማጫችንን አስተምረሽ ከአንቺ ማስበለጥ ሳትች መረጠው እንግዲህ ሁሉን ነገር አሟልተዋል። ደሞዙን በተመለከተ በቀን 8000 ብር እኔ በቀን ልሰራው ነው እንችላለሁ የሚሉት እሳቸውና እንዴት ነው አግኝተሽ? እዚህ ጋ ሴፉ ይቅርታ ለመናገር የምፈልገው ነገር አሁን ባለው የጋብቻ ጽሁፍ ምናምንም ስናነብ አንዳንድ ጋዜጦችን መረጃዎችን ስናነብ ከሚጋባው ይልቅ የሚፋታው እየበዛ ነው እና አብዛኛው ደግሞ የተማረው አካል ይፋታል። እና መማር ማለት ምን ራሱ ሲጀመር መማር ማለት ቤተሰብን ሁሉን ነገር ያጠቃለለ ነው እንጂ ዝም ብሎ የካምፓስ ገብቶ የሆነ ነገር ተጭኖ ብቻ ስለተወጣ የተማረ ነው ወይ የሚባለው። ሁለተኛ ደግሞ ይሄ በገንዘብ ያነሳችው ነገር ገንዘብ ቅድሚያ መስጠት አለበት ወይ? ማለትም እኔ ደጉራ ያውንብኝና እሷ የምትለውን ነገር በቀላል ማገኘው ነው። ማለትም ብዙ ነገሮች አሉኝና በቃ በመማር ያላገኘሁትን በመነገድ አግኝቻለሁ። እንደዛ አይነት ሰው ቦታ አያገኝም ወይ? እኔ እንግዲህ ትንሽ ግራ ስለገባኝ ነው። እህታችን ምንድን ነው አልተግባባችሁም? ጫፍና ጫፍ ላይ ያላችሁ ይመስለኛል አይደል? ነገር እንደዛ ነገር ማለት እሱ ያለው ልክ ነው ለራሱ እኔም ልክ ነኝ ብዬ ነው የማስበው። ምክንያቱም ካጋጠመኝ ነገር ተነስቼ ነው እንደዛ እንደዚህ መሆን አለበት እንደዚህ ብዬ ያረኩት እና ያው ቦታ ያገኝሞ ይላለው ነገር ብስት ገጣሙን አያጣምርቲሞ እንግዲህ ሁሉ ነገር ተሳክቶ ያንቺ መማርና እኛ ደግሞ ያመጣነው ሰው አለ መማር ነው ነገሮችን ያለያየው። ስለዚህ ተመሳሳይ ፍላጎትና ሐሳብ ያለው ሰው ቢያገኝሽ ግን መመዘኛዎችሽን የሚያሟላ ከሆነ አንቺ ለትዳር ዝግጁ ነሽ። ያው ስላልተሳካልን በጣም ቅር ብሎናል አድማጫችን፣ ይቅርታ በጣም አልተሳካም። ለምን ቅር እንኳን ይሌ ነገር የለም እንደው እንደማርግን ዘፋፍታኛለች። በዚህ አጋጣሚ አመሰግናታለሁ። ግን አሁን ባለው ሁኔታ ሰምሬ እሱ አይጠራችው ነገር ላይ የምደርስም አይመስለኝም። ግን እስኪ ደስ ግጣሙን አያጣም ብላለች፣ እኔም አላጣም። ግን ትንሽ እንደው በመክራት ደስ ይለኛል። ምን ትዳር ስጦታው ከእግዚአብሔር ነው ከካምፓስ አይደለም ለማለት ነው። አመሰግናለሁ። እህታችን ምን የምትዩ ነገር አለ? ይቅርታ ስሜት ልጎዳ ፈልጌ አልነበረም። ግን የኔ አመለካከት ነው ደግሞ ስላጋጠመኝ ነው ደግሞ ያን ስህተት መስራት ስለማልፈልግ እንጂ ከአንተ ምንም ችግር ኖሮብኝ አይደለም። እውነት ይቅርታ። በጣም አላጠፋሽም፣ ችግር የለውም። በነገራችን ላይ አንዱ ባጠፋው የተማረ መሆን ያልተማረ ባጠፋው ሁሉም ሰው እንደዛ ነው ማለት አይደለም። እና ስህተት ትማራላ ለዛ ነው እኮ እንኳን እንግዲህ ምንም ማድረግ አስችልም። ኧረ ምንም ይቅርታ የለም። አመሰግናለሁ። ሴፍም አመሰግናለሁ። ቻው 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 ቻው። እህታችን እንግዲህ መስፈርትሽ እንደገና ለመግለጽ ያህል እድሜዋ 29 ነው፣
ቢኤስሲ ዲግሪ ያላት ቁመት ከአንድ